most nations in the world spy against the United States. አሉ ከሚባሉ ስኬታማ የመረጃ ምዘና ትንተና ባለሙያዎች አንዷ ለመሆን በቅታለች። She was a senior Cuba analyst in the entire U.S. intelligence community. የኩባ ንግስት ለኩባም ሥራ ሰላይ እንደነበረች የሰሙ የሥራ ባልደረቦቿ ለማመን ተቸገሩ። ለኩባ መንግሥት የምትሰልለው ያለምንም ክፍያ ነበር። ይህ ጥቃት በአሜሪካ ጦር ላይ እንዲፈጸም መረጃ ለኩባ መንግሥት ሰጥታለች ተብሎ ይታመናል። አና ብሌን ሞንቴዝ የአሜሪካ የስለላ ተቋማትን ያመሰችው ሰርጎ ገብ። Most nations in the world spy against the United States. We are the number one target. በምዕራብ ጀርመን በሚገኝ የአሜሪካ ጦር ሰፈር ለተወለደችው አባቷ እውቅ የአሜሪካ ጦር ኃይል ሐኪም ስመጥር ዶክተር ቢሆንም የጋብቻ ሕይወቱ የተሳካለት አይደለም። አና ሞንቴዝንና ሁለት ወንድምና እህቶቿን ከወለደችለት ባለቤቱ ጋር ተፋቷል። አና ሞንቴዝና ቀሪዎቹን ልጆች በእንክብካቤ አሳድጋ ለወግ ለማዕረግ ያበቃቸው እናታቸው ናት። እናም አና ብሌን ሞንቴዝ የሚያውቋት ሁሉ የሚመሰክሩለትን ጥንካሬና ስኬታማነት ለመቀዳጀት እናቷን እንደ አርአያ ተምሳሌት አድርጋ ማየቷ ነው ይላሉ አንዳንድ ለቤተሰቡ ቅርብ ነን ባይ ምንጮች። በዩናይትድ ስቴትስ አሜሪካ ካሉ 16 የስለላ ተቋማት በአንደኛው ከዋሽንግተን ወጣ ብሎ በሚገኘው የቦሊንግ ኤርፎርስ ቤዝ ቅጥር ግቢ ውስጥ በሚገኘው በርካታ ህንፃዎች ያሉት የዲፌንስ ኢንተለጀንስ ኤጀንሲ ውስጥ ነው አና ብሌን ሞንቴዝ የምትሰራው። DIA is focused on the national security structure of every nation in the world. የምትሰራበት ተቋም በዓለም አቀፍ ደረጃ የዩናይትድ ስቴትስ አሜሪካ መንግስት አለኝ የሚለውን ብሔራዊ ጥቅም ለአደጋ ያጋልጣሉ ተብሎ የሚታመንባቸው ፖለቲካዊም ሆነ ወታደራዊ ኩነቶችና ስጋቶች መኖራቸውን የሚከታተል የመረጃ ምዘና ትንተና ስራዎች የሚሰሩበት የደህንነት ተቋም ነው። በተቋሙ ከሚሰሩ የመረጃ ምዘና ማጠናከርና የትንተና ባለሙያዎች ሁሉ አና ሞንቴዝ በስራዋ እጅግ ስኬታማ፣ ከጊዜ ወደ ጊዜ በደረጃም ከፍተኛ እድገት ከሚያገኙ ምስጉን የመረጃ ምዘና ትንተና ባለሙያዎች አንዷ ናት። ስለዚህም በጥቂት ዓመታት ውስጥ ከቡድን መሪነት አንስቶ ከፍተኛ ወታደራዊና ፖለቲካዊ ተንታኝና በተደጋጋሚ የሀገሪቱ የናሽናል ኢንተለጀንስ ካውንስል የሚሰጠውን የፌሎሺፕ ፕሮግራም የመካፈል እድል አግኝታለች። ከፕሬዚዳንት ሮናልድ ሬገን የስልጣን ዘመን አንስቶ በዲፌንስ ኢንተለጀንስ ኤጀንሲ ወይንም DIA ውስጥ በላቲን አሜሪካ ዲፓርትመንት ውስጥ ተመድባ ነው በመስራት ላይ ያለችው። አና ሞንቴዝ በኤልሳልቫዶር እንዲሁም በኒካራጓ የሚንቀሳቀሱ በኩባና በቀድሞዋ ሶቪየት ህብረት የሚረዱ ግራ ዘመም አማጽያንን ለመደምሰስ የአሜሪካ መንግስት ለመንግስታቱ ያደርገው የነበረው ሁለንተናዊ ድጋፍ ውጤታማ እንዲሆን በመረጃ ምዘና ትንተና ስራ ላይ በመመደብ በተቋሙ አሉ ከሚባሉ ስኬታማ የመረጃ ምዘና ትንተና ባለሙያዎች አንዷ ለመሆን በቅታለች። በላቲን አሜሪካ ዲፓርትመንት የኩባ ዴስክ ላይ የተመደቡ የመረጃ ተንታኞች ቡድን መሪ በመሆን ኩባን በተመለከተ ባላት ጥልቅ እውቀት መረጃ ምዘና የትንተና ችሎታዋ ምክንያት ኩዊን ኦፍ ኩባ ወይንም የኩባዋ ንግሥት የሚል ቅጽል ስም አግኝታለች። ኩባን በተመለከተ ፕሬዚዳንት ሬገን፣ ፕሬዚዳንት ቡሽ፣ ፕሬዚዳንት ክሊንተን በመቀጠልም ትንሹ ቡሽ የስልጣን ዘመን የአሜሪካ ፕሬዝዳንት በሚመሩት የብሔራዊ ደህንነት ምክር ቤት ስብሰባ ላይ ከባልደረቦቿ ጋር በመገኘት ማብራሪያዎችን ሰጥታለች። ከአባላቱ ለሚቀርቡ ጥያቄዎች ሙያዊ ትንተናና ምላሽም ሰጥታለች። የተለያዩ ሰነዶችን አዘጋጅታና ሰድራ በማቅረብ የአሜሪካ መንግስት ኩባን በተመለከተ የሚያራምደው ፖሊሲ ቀረጻ ላይ
ባለድርሻ ነው። She was the senior Cuba analyst in the entire US intelligence community. ኩባ የአሜሪካ የደህንነት ስጋት ባትሆንም የአሜሪካ ብሔራዊ ጥቅምን ለመጉዳት ይሰራሉ ከሚባሉ ቻይና፣ ሩሲያ፣ ኢራን፣ ኢራቅ፣ ቬንዙዌላ እና ሰሜን ኮሪያ መንግስታት አሜሪካን የተመለከቱ ምስጢራዊ ወታደራዊ፣ ኢኮኖሚያዊ እና ዲፕሎማሲያዊ መረጃዎችን በማቀበል ሰላዮቿን ማሰማራቷን የአሜሪካ መንግስት ደርሶበታል። በአሜሪካው ፕሬዝዳንት ልዩ ጥብቅ ትእዛዝ የፌዴራል ኢንቨስቲጌሽን ቢሮ ወይም ኤፍቢአይ በአገሪቱ የሚገኙ 16 የስለላ የደህንነት መስሪያ ቤቶች ላይ እጅግ ጥንቃቄ የተሞላው ምርመራ እንዲያካሄድ ታዞ ለወራት ይህንኑ የምርመራና ክትትል ሥራ በማከናወን ላይ ነበር። አና ሞንቴዝና ባልደረቦቿ ስራቸውን በትጋት መስራታቸውን ቀጥለዋል። በናሽናል ሴኩሪቲ ካውንስል አባል ከሆኑ ከሀገሪቱ ከፍተኛ የጦር አዛዦችና ስትራቴጂስቶች ጋር ለወራት የቀጠለ ስብሰባና አውደ ጥናት ላይ በመታደም የበኩላቸውን አስተዋጽኦ እየተወጡ ናቸው። ኤፍቢአይ በፕሬዝዳንቱ ልዩ ትእዛዝ በሁሉም የደህንነት ተቋማት ላይ የሚያካሄደው ምርመራ ቀጥሎ በዲፌንስ ኢንተለጀንስ ኤጀንሲ ላይ ምርመራ ማድረግ ጀምሯል። በተቋሙ ለ25 ዓመታት በኃላፊነት የሰራውና የሰራተኞች አስተዳደር ዘርፍ ኃላፊው ስካት ካርማይክል ኤፍቢአይ ከተቋሙ ሰራተኞች ውስጥ ከዚህ እስከዚህ በነበረ የጊዜ ሰሌዳ ውስጥ በጓንታናሞ የሚገኘውን የአሜሪካ ባህር ኃይል ጦር ሰፈርን የጎበኙ ካሉ ስም ዝርዝራቸው እንዲሰጣቸው ጠየቀው። በተቋሙ በሚሰሩ ሰራተኞች ላይ ሙሉ እምነት ያለው ስካት ካርማይክል የኤፍቢአይን ጥያቄ ተቀብሎ ወዲያውኑ ምላሽ ለመስጠት ከቢሮ ጠረጴዛ ላይ ያለውን ኮምፒውተር መጻፊያ ቁልፎችን ነካካ። በኮምፒውተሩ ስክሪን ላይ የሰራተኞች ስም ዝርዝር በቅደም ተከተል ተዘረገፈ። በ20ኛ ተራ ቁጥር ላይ የአና ሞንቴዝ ስም ሰፍሮ ነበር። ስካት ካርማይክል በድንጋጤ ኮምፒውተሩ ስክሪን ላይ አፈጠጠ። አና ሞንቴዝ በተቋሙ ሰርጎ የገባ ሰላይ ልትሆን ትችላለች? ራሱን ነበር የጠየቀው። ይህ የሆነው በሴፕቴምበር 2000 ዓመተ ምህረት ነው። Second I saw her name, Ana Montes, I said, oh shit. ከህሊና ጓዳ ታትሞ የቆየ ከአራት ዓመታት በፊት አጋጥሞት የነበረውን እውነታ አስታወሰ። በፌብራሪ 24 ቀን 1996 Brothers to the Rescue የተባለ ተቋም ከኩባ ወደ አሜሪካ በባህር ተጉዞ ለመግባት የባህር ላይ አስቸጋሪ ጉዞ ላይ ያሉ ኩባውያን ስደተኞችን ሕይወት ለመታደግ በዓለም አቀፍ የባህር ክልል ላይ የአሰሳ በረራ ያደርጉ የነበሩ ሁለት አነስተኛ የመንገደኛ አውሮፕላኖች በረራ ላይ እያሉ በኩባ ሚግ 29 ተዋጊ አውሮፕላኖች ተመተው ወደቁ። አውሮፕላኑን ያበሩ የነበሩ የሁለቱም አውሮፕላን አብራሪ አሜሪካውያን እንዲሁም ወደ 10 የሚጠጉ ኩባውያን ረዳቶች ከአውሮፕላኖቹ ጋር አልቀዋል። ዜናው በዓለም አቀፍ ደረጃ አነጋጋሪም አስደንጋጭም ነበር። በጊዜው ፕሬዝዳንት ቢል ክሊንተን ስለ አደጋው ከብሔራዊ ጸጥታ አማካሪያቸው ያገኙትን መረጃ በመጥቀስ የኩባ አየር ኃይል አውሮፕላኖች የፈጸሙትን ድርጊት አውግዘው መንግስታቸው አስፈላጊውን እርምጃ እንደሚወስድ አሳውቀው ነበር። Ladies and gentlemen, I have just been briefed by the National Security Advisor on the shooting down today of two American civilian airplanes by a Cuban military aircraft. ይህ በዓለም አቀፍ ደረጃ ለሳምንታት አነጋጋሪ የሆነ ድርጊት መፈጸሙን ተከትሎ ከአና ሞንቴዝ ጋር በኩባ ዲስክ በመረጃ ምዘና ትንታኔ ስራ ላይ ተመድቦ ይሰራ የነበረው ዴቪድ የተባለ ባልደረባው በአደጋው በጣም ማዘኑን፣ ለኩባውያን ከኛ ወገን መረጃ የሚያቀብል ሰላይ ይኖራቸዋል ብሎ እንደሚያምን በመግለጽ ይህንን ሰርጎ ገብ አድነው መያዝ እንዳለባቸው አሳስቦት ነበር።
አና ሞንቴዝ የዴቪድን ቁጭት ያዘለ አስተያየት ሰምታ እንዳልሰማች በመሆን አውሮፕላኖቹን ያሰማራው ብራዘርስ አትሪክስ የተባለው በኩባውያን የተቋቋመው ተቋም ሕይወትን ለመታደግ የሚሠራ ኩባንያ ሳይሆን በተደጋጋሚ ወደ ኩባ የአየር የባህር ክልል እየዘለቀ ጸረ ካስትሮ የፕሮፓጋንዳ ጽሑፎችንና በበራሪ ወረቀት ላይ የታተሙ የቅስቀሳ መልእክቶችን እንደሚበትን መረጃ እንዳላት ነገረችው። አሁንም አደጋው የደረሰው ወደ ኩባ የአየር የባህር ክልል ያለ ፍቃድ ዘልቆ መግባቱን የደረሱበት የኩባ አየር ኃይል አውሮፕላኖች ጥቃት ሊሆን እንደሚችል የሚያሳዩ ፍንጮች እንደተመለከተች በመግለጽ ሰፊ ጥናት ያስፈልገዋል ብላ አስተያየቱን እንዳድበሰበሰችበት ለፔንታጎን ባለሥልጣናት የሚቀርብ የመረጃ ትንተናን ሰርተው ሳያጠናቀቁ ሥራዋን አቋርጣ ወደ ቤቷ መሄዷን ዴቪድ እንደነገረው ምናልባት ለኩባ በስለላ ትሰራ ይሆን ብሎ እንደሚጠራጠር ክትትል እንዲደረግባት እንዳሳሰበው ስካት ካርማይክል አስታወሰ። Reg thought that her actions in leaving the Pentagon early was suspicious. David በሰጠው ጥቆማ በስራ ስለበለጠችው በቅናት በጥርጣሬ ተነስቶ ነው የሰነዘረው ብሎ አልደመደመም። ምክንያቱም አና ሞንቴዝ በጉዳዩ ላይ ያሳየችው ደንታቢስነት አንድን ህመምተኛ በቀዶ ጥገና ለማከም ቀዶ ጥገና ማድረግ ያልጋ ላይ ታካሚውን ትቶ እንደመሄድ አይነት ተገቢ ያልሆነ ድርጊት መፈጸሟን ስካት ካርማይክል አምኖበታል። ከቀናት በኋላ አና ሞንቴዝን ቢሮ አስጠርቶ አነጋግሯት ነበር። I decided to interview her and Anna gave me great answers. በኖቬምበር 7 ቀን 1996 ከአና ሞንቴዝ ጋር በአጠቃላይ በተቋሙ ስላላት የሥራ እንቅስቃሴን በተመለከተ ቃለ ምልልስ አደርግላት ያንን የአውሮፕላን አደጋ በተመለከተ የመረጃ ትንተና ሥራቸውን ሳያጠናቅቁ ሥራዋን ትታ ወዴት እንደሄደች ጠየቅኳት። በሚያስገርም ሁኔታ ድንብርብሩ አወጣ። አሟት ወደ ቤቷ እንደሄደች ነገረችኝ። ካመመሽ ለምን ሐኪም እንዲያይሽ አላደረግሽም ብዬ ስጠይቃት ድንጋጤና ፍርሃት የነገሰበት ስሜት ውስጥ ሆና ቀጥታ ወደ ቤቷ ሄዳ እንደተኛች ነገረችኝ። የግል ማህደሯን በተመለከተ በተቋሙ ከተቀጠረችበት ከ1985 ዓ.ም ጀምሮ በትጉህ ሰራተኝነቷ በፍጥነት እድገት ያገኘች፣ ለአብዛኛው የተቋሙ ባልደረቦች በሞዴልነት ልትታይ ያስቻላትን ውጤታማ ሥራ በመስራቷ፣ ከተለያዩ አካላት የበላይ ሹማምንት የተጻፉ ምስክርነቶች እንዲሁም ያገኘቻቸው የእውቅና ምስክር ወረቀቶች የታጨቀ ነበር። አንድም ጊዜ ተቋሙን የአሰራር ደንብ ጥሳ ወይንም ተላልፋ የወቀሳ ወይም የማስጠንቀቂያ ደብዳቤ ተጽፎላት አያውቅም። እናም ለጠየቅኳ ጥያቄዎች ሁሉ በጣም ትክክለኛ ዝርዝር ጉዳዮችን አካታ ነበር ትመልስልኝ የነበረው። One minute we're joking and laughing and having a good time and the next minute she is scared. በሳቅ በጫወታ የታጀበው ከአና ጋር የነበረኝ ቃለ ምልልስ ቆይታ ላይ ስትስቅ ስትቀልድ ትቆይና እነዚያን ጥያቄዎች እያስታወሰች ፍጹም በሆነ ድንጋጤና ጭንቀት ውስጥ ስትገባ ስትበረግግ እያስተዋልኳት ነበር። አንድ ነገር እንዳላውቅ ለመደበቅ እንደምትጣጣር ሁኔታው ያሳብቅ ነበር። ግን ምንድን ነው ከኔ የምትደብቀው? ምን እንደነበር ላውቅ አልቻልኩም። ቃለ ምልልሱን ጨርሰን ወደ ስራዋ እንድትመለስ አሰናበትኳት። ያ ድንጋጤና ድንብርብር ያለችው ምክንያቱ አሁን ከአራት ዓመት በኋላ በኮምፒውተሩ ስክሪን ላይ ቁጥር 20 ላይ ስሟን ሳገኝ ተገለጸልኝ። በእርግጥም አና ሞንቴዝ ሰላይና የመረጃ መንታፊ ነበረች ሲል ስካት ካርማይክል ራሴን ጠየቅኩ ይላል። ኦክቶበር 13 2000 ወደ ኤፍቢአይ ደውዬ ሪፖርት አደረግኩ። የማውቀውን ሁሉ ስለ አና ሞንቴዝ ነገርኳቸው። ኤፍቢአይ በአና ሞንቴዝ ላይ ምርመራ እንዲጀምር የሚያስችለውን የራሱ ምርመራ እያካሄደ መሆኑን
እኔ ምርመራ የማጣራት ስራዬን እንድቀጥል ነገሩኝ። ምርመራ ማድረጌን ቀጠልኩ። በተቋሙ ያለውን በጥቂት የሥራ ኃላፊዎች ብቻ የሚሞላና በነርሱ ቁጥጥር ስር የሚቀመጥ ቶፕ ካርድ የተባለ የሰራተኛው አጠቃላይ የሥራ እንቅስቃሴ የሚሰፍርበትን ሰነድ ስካት ካርማይክል ሲመለከት፣ እርግጥም የአና ሞንቴዝ የሥራ አፈጻጸም ከሚያውቀው በላይ ውጤታማ መሆኑን የሚያሳይ የተጋነነ የሥራ አፈጻጸም እንዲኖረው ተደርጎ የተከሸኑ ገጾች እንዳሉት አረጋገጠ። ይህ ድርጊት ያስደነገጠውና ያስቆጣው ስካት ካርማይክል የተቀሸረውን የአና ሞንቴዝ ቶፕ ካርድና ማስታወሻ በቀጥታ ነበር ለኤፍቢአይ በፋክስ የላከላቸው። የኤፍቢአይ ኃላፊም ከጥቂት ሰዓታት በኋላ ደወሉና ስካት፣ ምናልባት የተሳሳተ ሁኔታ ውስጥ እንዳንረግጥ አብረን ክትትሉን ማድረግ እንችላለን ብለው ጠየቁኝ። በዚያች ቅጽበት ሳላመነታ አብረን ለመስራት ተስማማን፣ ይላል የኤፍቢአይን ዋና የኬዝ ማናጀር ስቲቭ ማኩዊን ያነጋገረው ስካት ካርማይክል። በቀጣዩ ቀን ፒቲ ላብ የተባለ ኤፍቢአይ ጉዳዩን እንዲከታተል ከመደበው የመርማሪ መኮንን ጋር ተገናኝተው በእርግጥ አና ሞንቴዝ በተጠረጠረችበት የስለላ ስራ ላይ ተሰማርታ መሆኑን የማጣራት የምርመራ ስራን በቅንጅት ማካሄድ ጀመሩ። ከዲአይኤ ጋር ኤፍቢአይ በቅንጅት ለሚያካሄዱት የምርመራ ስራ ከናሽናል ሴኪዩሪቲ ኤጀንሲ ለሁሉም ባንኮች፣ ለቴሌኮሙኒኬሽን ኩባንያዎች፣ የሸቀጣሸቀጥ መሸጫ ዲፓርትመንት ስቶሮች፣ ሱፐርማርኬቶችና የመኪና ክራይ ድርጅቶች፣ የግልና መንግስታዊ ተቋማት ተጠርጣሪዋን የተመለከቱ መረጃዎችን ሁሉ በመስጠት እንዲተባበሩት የሚያሳስብ ደብዳቤ በመያዝ የክትትል ስራቸውን ጀመሩ። በናሽናል ሴኪዩሪቲ በተጻፈላቸው ደብዳቤም የተነሳ አና ሞንቴዝ በ1996 አሌክሳንድሪያ ከሚገኝ ካምፕ ዩኤስኤ የተሰኘ የኮምፒውተርና ተያያዥ ዕቃዎች ከሚሸጡበት መደብር አዲስ ላፕቶፕ ኮምፒውተር መግዛቷን ሊያረጋግጡ ቻሉ። ይህ ከፍተኛ አቅም ያለው ላፕቶፕ ኮምፒውተር አና ሞንቴዝ በክሬዲት ካርዷ በፈጸመችው ክፍያ መግዛቷን የሚያሳይ ደረሰኝም ለማስረጃነት አገኙ። ኮምፒውተሩ የተገዛበት ደረሰኝ በኦክቶበር 1996 እንደሆነ የሚያሳይ ነበር። የኮምፒውተር ግዢው በትክክልም አና ሞንቴዝ ለኩባ መንግሥት በስለላ ሥራ ላይ መሰማራቷን የሚያረጋግጥ ነበር። ይህንን ግኝት ተከትሎም ኤፍቢአይ በአና ሞንቴዝ ላይ የክትትል ሠራተኞች እንዲመድብ 24 ሰዓት በክትትል ውስጥ እንድትሆን ፈቃድ አገኘ። የቢሮና የእጅ ስልኮቿ እንዲጠለፉ፣ ከማንም ጋር የምታደርጋቸው ምልልሶች እንዲቀዱ፣ እያንዳንዱ እንቅስቃሴዋ በካሜራ እይታ ስር እንዲሆን ተደረገ። በየቀኑ ከቢሮ ወጥታ ወደ ቤቷ በሜትሮ ተሳፍራ እንደምትጓዝ፣ ከሜትሮ ወርዳ በእግሯ ወደ ቤቷ ስታመራ እግረ መንገዷን ወደ አንድ መድኃኒት ቤት ሕንፃ እንደምትገባ፣ ከመድኃኒት ቤቱ ምንም ነገር ሳትገዛ እንደምትወጣ ተደረሰበት። ታዲያ ወደ መድኃኒት ቤቱ ለምን ደጋግማ ትገባለች? በሚል በተደረገ ክትትል አና ሞንቴዝ ወደ መድኃኒት ቤቱ የምትገባው በመድኃኒት ቤቱ የመሸጫ አዳራሽ ግድግዳ ላይ በሚገኝ የሕዝብ ስልክ ለመደወል እንደሆነ ታወቀ። በመኖሪያ ቤቷ ስልክ ያላትና ተንቀሳቃሽ የእጅ ስልክ የምትጠቀመው አና ሞንቴዝ በሕዝብ ስልክ የምትደውለው መረጃ ከምታቀብላቸው ወኪሎች ጋር ምስጢራዊ መረጃ ለመለዋወጥ እንደሆነ ተደረሰበት። የሕዝብ ስልኩን ኦፕሬት ከሚያደርገው የቴሌኮም ኩባንያ በቀረበለት የትብብር ጥያቄ አና ሞንቴዝ የምትደውልበት የስልክ አድራሻ ዋሽንግተን ውስጥ እንደሚገኝ፣ የምትደውልበት ሰዓትም ከዲሲ አካባቢ ወደ ኪዩባ ሃቫና የሚተላለፍ ከፍተኛ የሬዲዮ ሞገድ የሚሰራጭበት ሰዓት ጋር ተመሳሳይ መሆኑ ተደረሰበት። በዚህ ምርመራ ኤፍቢአይ አና ሞንቴዝ አሁንም በስራ ላይ ያለች የኩባ ሰላይ መሆኗን አረጋገጠ።
አና ሞንቴዝ ወደ ኩባ ተስተላልፈው መረጃ በኮርድ ተሰባጥሮ በሾርት ዌቭ ሬዲዮ አማካይነት የሚተላለፍ መሆኑ በመታወቁ ይህንን ለማረጋገጥ ወደ መኖሪያ ቤቷ በመግባት ፍተሻ ለማድረግ ተወሰነ። In order to catch her in the act, we knew we needed to get into her home. አስፋሶስ ተከራዮች በሚኖሩበት ባለ 3 ፎቅ የመኖሪያ አፓርትመንት ህንጻ በድብቅ ገብቶ ብርበራ ለማድረግ እጅግ ፈታኝ ነበር። ቢሆንም የኤፍቢአይ መርማሪዎች ወደ አና ሞንቴዝ መኖሪያ ቤት ገብተው ብርበራ አደረጉ። የአና ሞንቴዝ መኖሪያ ቅልብጭ ያለች፣ እቃዎቿ በስርዓት የተሰደሩ፣ የአየር ማቀዝቀዣ የሌለው ባለ አንድ መኝታ ቤት ነው። መርማሪዎቹ ባደረጉት ብርበራ ከአንደኛው መስኮት አጠገብ ካለ ስፍራ አዲስ ሶኒ የሾርት ዌቭ ወይንም የአጭር ሞገድ ሬዲዮ አገኙ። በመቀጠልም ከኮምፓ አሜሪካ ኩባንያ የገዛችው የቶሺባ ኮምፒውተር ከነቦርሳው ከሜንታ ክፍሏ ተቀምጦ አገኙት። ሜይ 2001 ነበር የአና ሞንቴዝ ቤት የተበረበረው። በቶሺባ ኮምፒውተሩ ላይ 11 ገጽ በእንግሊዝኛና በስፓኒሽ ቋንቋ የተጻፈ የተመሳጠረ ጽሑፍ ነበር ያገኙት። የኤፍቢአይ መርማሪዎች የኮምፒውተር ባለሙያ የላፕቶፕ ኮምፒውተሩ ላይ ያለውን ዳታ ሙሉ በሙሉ ገልብጦ ለምርመራ ወሰደ። አና ሞንቴዝ ለኩባ የአሜሪካንን መንግስት ጥብቅ ምስጢሮችና ወታደራዊ መረጃዎችን በኮምፒውተር በኮድ በማሰባጠር የምትልክ መሆኑን በላይ በሾርትዌቭ ሬዲዮኗ በኮድ ሲግናል መልእክት እንደምታስተላልፍ የተደረገው የኮምፒውተር ዳታ ምርመራ አረጋገጠ። አሁንም በአና ሞንቴዝ ላይ ምርመራው እንዲቀጥል የወሰነው ኤፍቢአይ አና ሞንቴዝ መረጃዎችን የምታመሳጥርበት የሚስጥር ቁልፍ የት እንዳለ ለማወቅ ምርመራውን ቀጠለ። የዲአይኤ መረጃ ምዘና ትንተና ባለሙያዋ አና ሞንቴዝ የምታነግበውን ቦርሳ በጥንቃቄ መከታተል ቀጠሉ። ምክንያቱም አና ሞንቴዝ በስራዋ የምታገኘውን ዳታ ወደ ቤቷ አትወስድም፣ በካሜራ አታነሳም። እንዴት ነው ታዲያ የምትወስደው? አሁንም ጥያቄ እንደፈጠረባቸው ነበር። The objective was to get to her purse, search it, and get that purse back without either Anna or any of her coworkers having even a suspicion that something unusual had occurred. የአና ሞንቴዝ ቦርሳ ልዩ ካሜራ የተገጠመለት ይሆን? ይህንን ለመመለስ አና ሞንቴዝ ስራ ላይ እንዳለች አንድ ሰዓት የሚወስድ ስብሰባ እንዲዘጋጅ ተደረገ። ሁሌም እንደምታደርገው ቦርሳዋን ከጠረጴዛዋ ጋር በተሰራ ባለ 3 መሳቢያ በመጨረሻው ውስጥ አስቀምጣ ማስታወሻ ደብተር ይዛ ወደ ስብሰባው ሄደች። የእርሷን ከቢሮ መውጣት ሲጠባበቁ የነበሩ የኤፍቢአይ ባለሙያዎች በፍጥነት ወደ ቢሮዋ በመግባት መሳቢያውን በሌላ መሳቢያ ቀይረው ቦርሳዋን ለአንድ ሰዓት ያህል በረበሩ። እንደ ማንኛውም ሴት ወይዘሪት ቦርሳዋ በመዋቢያ እቃዎች ተሞልቷል። ሜካፕ፣ ሊፕስቲክ፣ ቻፕስቲክ፣ የራስ ምታት መድኃኒት፣ የስልክ አድራሻ የተመዘገበበት አነስተኛ ማስታወሻ ደብተር፣ የፎቶግራፍ አልበም፣ የተለያዩ ባንኮች ኤቲኤም ካርዶች፣ መታወቂያና መንጃ ፍቃድ የያዘ ነበር። የኤፍቢአይ ኤክስፐርቶች ምንም ከስለላ ስራዋ ጋር የተገናኘ ነገር አለማግኘታቸው አላበሳጫቸውም። ከቦርሷ ውስጥ ያለውን ዕቃ ከዘረገፉ በኋላ የቦርሷን የውስጠኛ ገበር ቀደዱት። በውስጡ አንዲት በሥነ ሥርዓት የተጣጠፈች ወረቀት አገኙ። በዚያች ወረቀት ላይ ሰፈረው በሰንጠረዥ የተቀመጠ ሆሄያትና አሃዞች ያለበት ሆኖ ተገኘ። ዋናው የሚስጥሩ ቁልፍ አንድ ሰዓት ባልሞላ ኦፕሬሽን እጃቸው ገባ። ያቺን በጥንቃቄ የተያዘች ወረቀት ላይ ያለ ሰንጠረዥ ፎቶ ተነስቶ እንደነበረው በቦርሳው ገበር ስር እንዲቀመጥ ተደርጎ ቦርሳዋ ከነ መሳቢያዎቹ ወደ ነበረበት ስፍራ ከተመለሰ ከግማሽ ሰዓት በኋላ አና ሞንቴዝ ወደ ቢሮዋ ስብሰባዋን ጨርሳ ተመለሰች። ይህ የሆነው በኦገስት 2001 ነበር። በተገኘው የሚስጥራዊ ኮድ የያዘ ሰንጠረዥ ላይ በሰፈሩ ቁጥሮች
የስልክ ጥሪ ለማድረግ ተሞከረ። ኮዱ በሳምንት ለሶስት ቀናት ወደ ቤቷ ስታመራ ወደ መድኃኒት ቤት በመግባት በዚያ በሚገኝ የህዝብ ስልክ ከምትደውለው ስልክ ቁጥር ጋር ተመሳሳይ ሆኖ ተገኘ። በወቅቱ አና ሞንቴዝ በቀጣዮቹ ወራት የአሜሪካ ጦር በመካከለኛው ምስራቅ እንዲሁም በአፍጋኒስታን ስለሚወስደው ወታደራዊ ግዳጅ፣ ለግዳጁ የሚያስፈልገውን የጦር ኃይል ብዛትና ስብጥር፣ የሚጠቀመውን የጦር መሳሪያ ብዛትና አይነት የሚያጠናና የስትራቴጂ ንድፈ ሐሳብን የሚያዘጋጅ ከፍተኛ ወታደራዊ ጥናት ላይ ከተሳታፊዎቹ አንዷ ነበረች። ኤፍቢአይ በአና ሞንቴዝ ላይ ሲያደርገው የነበረው ምርመራ ከፍተኛ ውጤት ያስገኘለትና ከ15 ዓመታት በላይ የአገሪቱን ጥብቅ ምስጢራዊ መረጃዎችን ለኩባ መንግሥት እያስተላለፈች የምታቀብለው ዋናዋ ሰው የዲአይኤ ምርጥ የተቋሙ የመረጃ ምዘናና ትንተና ባለሙያዋ አና ሞንቴዝ መሆኗን በተጨባጭ ማረጋገጡን የሚገልጽ ሪፖርት ለመስሪያ ቤቷ አቀረበ። ሴፕቴምበር 21 ቀን 2001 ኤፍቢአይ እና ለ16 ዓመታት የሰራችበት የዲአይኤ ተቋም በቁጥጥር ስር እንድትውል ወሰነ። በዚያ ሁለት ጠዋት እንደ ወትሯ በማለዳ ገብታ ስራ ላይ የነበረችው አና ሞንቴዝን የኤፍቢአይ እና የሲአይኤ ባልደረቦች በተቋሙ የስብሰባ አዳራሽ አስጠሯት። የኤፍቢአዩ ዋና መርማሪ ለስብሰባ የጠራችው አና ሞንቴዝን ሞቅ ያለ ሰላምታ አቅርቦላት እንድትቀመጥ ካደረገ በኋላ ስለተፈለገችበት ጉዳይ ገና መናገር ሲጀምር አና ሞንቴዝ እንደተደረሰባት አወቀች። በግራ እጇ በአንድ ጊዜ ቀይ ሆኖ የተቆጣውን ቀኝ ትከሻዋን ያዘች። ከፍተኛ ጭንቀት የሚታይባት ነበር። ወዲያው በቁጥጥር ስር እንደዋለች ተነግሯት በእጇ ላይ ካቴና ገባ። የኩባዋ ንግሥት አና ሞንቴዝ ለኩባ ምትሰራ ሰላይ እንደነበረች የሰሙ የሥራ ባልደረቦቿ ለማመን ተቸገሩ። ለ16 ዓመታት ለኩባ በመሰለል ወንጀል ክስ ተመስርቶባት በቁጥጥር ስር የዋለችው አና ሞንቴዝ መያዝ የአሜሪካ መንግሥት በተለያዩ ወታደራዊ የስለላ ተቋማት ውስጥ ተቀጥረው ለተለያዩ ሀገራት በስለላ የሚያገለግሉ ሰላዮችን እስከ መጨረሻው እያሳደደ ተገቢውን ቅጣት ለመቅጣት ያለውን ቁርጠኝነት ያሳየ እርምጃ ተደርጎ ተወሰደ። Belen Montes pled guilty a one count indictment charging her with conspiracy to commit espionage. ከቨርጂኒያ ዩኒቨርሲቲ የመጀመሪያ ዲግሪዋን ያገኘችውና በአሜሪካ ፍትህ ሚኒስቴር እየሰራች በጆን ሆፕኪንስ ዩኒቨርሲቲ የድህረ ምረቃ ትምህርቷን በዓለም አቀፍ ግንኙነት ዲፕሎማሲ የተማረችው አና ሞንቴዝ ለኩባ መንግሥት የምትሰልለው ያለምንም ክፍያ ነበር። አና ሞንቴዝ በቨርጂኒያ ዩኒቨርሲቲ የባችለር ዲግሪዋን ለማግኘት እየተማረች እያለ ለአንድ ዓመት ነፃ የትምህርት ዕድል አግኝታ ወደ ስፔን ተጓዘች። በዚያ በነበራት የአንድ ዓመት ቆይታ ወቅት ለኩባ መንግሥት ለመሥራት ተስማማች። ከስፔን ወደ ሀገሯ ከመመለሷ በፊት በጓደኞቿ አማካይነት በሚስጥር ወደ ኩባ ማምራቷን፣ በዚያም ባደረገችው ጉብኝት አሜሪካ በኩባ በኒካራጓ በኤልሳልቫዶርና በቺሊ አብዮተኞች ላይ የምታራምደው ፖለቲካ በሕዝቦች ላይ ያደረሰውን ጉዳት በሚገባ መመልከቷ፣ የአሜሪካ መንግሥት በቺሊ የአውጉስቶ ፒኖሼን አምባገነን መንግሥት፣ በኒካራጓ የሳምዛን አምባገነን አስተዳደር በሥልጣን ላይ ለማቆየት የምታደርገው ዐይን ያወጣ ጣልቃ ገብነትን አና ሞንቴዝ በጽኑ ትቃወም ነበር። የማስተርስ ዲግሪዋን እንዳገኘች በዲፌንስ ኢንተለጀንስ ኤጀንሲ በተቀጠረች በጥቂት ዓመታት በኤልሳልቫዶርና በኒካራጓ የአሜሪካ መንግሥት የሚያደርገውን ወታደራዊ ድጋፍ እንዲሁም ጣልቃ ገብነትን የሚከታተልና የሚያጠና የመረጃ ምዘና ተንታኝ በመሆን በተደጋጋሚ ወደ ሁለቱ ሀገራት ምስጢራዊ ጉዞ አድርጋለች። በኤልሳልቫዶር በጥብቅ ምስጢር ተመስርቶ የነበረ
የአሜሪካን ጦር ሰፈር ጎብኝታ በተመለሰች በጥቂት ሳምንታት ውስጥ ነበር የጦር ሰፈሩ የነበሩ ባለ አረንጓዴ መለዮ ወይንም ግሪን ባሬት ያደርጉ የነበሩ የአሜሪካ ወታደሮች በድንገተኛ የአውሮፕላን ድብደባ ሙሉ ለሙሉ ተደምስሰዋል። ይህ ጥቃት በአሜሪካ ጦር ላይ እንዲፈጸም አና ሞንቴዝ መረጃ ለኩባ መንግሥት ሰጥታለች ተብሎ ይታመናል። ለስድስት ወራት ከተደረገባት ምርመራ በኋላ በጊዜው የ44 ዓመቷ አና ሞንቴዝ በፈጸመቻቸው ወንጀሎች የ25 ዓመታት ጽኑ እስራት ተፈርዶባት ፍርዷ የሚያበቃበትን ጊዜ በመጠባበቅ ላይ ትገኛለች። አወዛጋቢዋ ለኩባ መንግሥት 16 ዓመታትን ስትሰልል የነበረችው አና ሞንቴዝ እስሯን ጨርሳ በቀጣዩ ዓመት ታህሳስ ወር 65 ዓመት ሞልቷት ከእስር ልትፈታ ቀኗን እየተጠባበቀች ነው። ለዓመታት በተቋሙ ባሉ ሰራተኞች እንደ ሮል ሞዴል ትታይ የነበረችው የመረጃ ምዘና ትንተና ባለሙያዋ በስራዋ ባገኘችው ስኬት ዘ ኩዊን ኦፍ ኩባ የሚል ቅጽል ስም አግኝታ የነበረችው አና ሞንቴዝ ሕይወትና ሥራ እንዲሁም የፈጸመችውን የስለላ ተግባር በዝርዝር የሚያወሳ ትሩ ቢሊቨር ኢንሳይድ ዘ ኢንቨስቲጌሽን ኤንድ ካፕቸር ኦፍ አና ሞንቴዝ የሚል ርዕስ ያለው ባለ 209 ገጽ መጽሐፍ ታትሞ በመላው ዓለም ከፍተኛ ተነባቢነትን አግኝቷል። አና ብሌን ሞንቴዝ የኩባ ማስተር ሰላይ ናት ይላሉ አብዛኛዎቹ ታዋቂ ጋዜጦች ስለ አና ሞንቴዝ ዘገባ ሲያስነብቡ።